Salam din astăzi la noi de Tamil Gajo Chachin, de omad majo Chachin, ca tu este vigar, cu italema drag, merge achun, tu este vigar, drag, achul, lucrul, binam se gnalin, binam albatele canal la cina, disco na chu, subscribe, madrag, bit sa vochachin, de tonu, regmo, bakrot, in take, alen, ia tu este vigar, merge a sa atacile, noi mende gengo, beta gada minatura în ante, menar sau zina, dembe mistat, iot în netarek, bam min merical, behalo tamani, lubrati, bita cristiani, dem legasa, merhagabir, teca, non, al, beta cana, un omerhagabrim, cu tracio, berkata, soș, petem legasa, un senadul, le metadem, el, ደማቸውን ለግሷል። የሃሎት አማኒ ለብረት ቤተክርስቲያን መሪ ሆኑት ነብይ ዘነበ ግርማ በለቱ ደም ለመለገስ ያነሳሳቸው ከሰሞኑ ይደረግ የነበረውን ጥሪ አስመልክቶ የማህበራዊ ኃላፊነታቸውን ለመወጣት ነው ሲሉ ለቱስ ቴሌቪዥን ገልጸዋል። ያው እኛ እንደምታውቀው የደም ውጤት ነን። እኛ ይዳን ነው በፈሰሰልን በክርስቶስ ደም ነው። ይሄ እንዳለ ሆኖ ደግሞ መንግስት በተደጋጋሚ በዚህ ሰሞን ላይም ከዚህ በፊትም ከእንደዚህ አድርገናል። ከ120 ሰው በላይ ከዚህ በፊትም ሰጥቶ ነበር። አሁንም ከፍተኛ ጥረት እንዳለ እንደተነገረን ስንሰማና እንደገና ደግሞ ከሰጠን በቂ ወራቶችን ስላሳለፈን መስጠት እንደገና ስለምንችል ማህበራዊ ግዴታዎቻችንን ለመወጣት ያደረግነው ተነሳሽነት ነው። ነብይ ዘነበ ግርማ አክለውም ይንን በማድረጋችን በደምጦስ ለሚሰቃዩ ወንድምናቶቻችን የማገዘድልን እናገኛለን ሲሉም ተናግረዋል። አው ከዚህ በፊትም በጣም ተገርመውብን ሄዱት ባይዘው ወይ መስቀሎቹ ይዘውት የመጡትን ላጌጅ እስኪጨርሱ ድረስ በጣም ብዙ ሰው ነበር። በዚህም ምክንያት እንደሚታወቀው ባደረግን ይህንን ነገር በሰጠን መጠን አንጎድልምኛ ግን ደግሞ የተጎዳን ሰው እናተርፋለን። በደምጦት ምክንያት የሚሰቃዩቶችና ወንድሞቻችን ወገኖቻችንን ከጎናቸው ለመቆም የበለጠ ድል እናገኛለን። አይ ቲንክ በዚህ በጎ ስራ ደግሞ እኛ ፈለፊት ሲደረግ እንኳን ባናይ ይህንን በማድረጋችን የተጎዱ የታመሙ ነፍሰ ጡሮች በዚህ ደም በኩል እንደተረዱ በጣም እናምናለን። ስለዚህ ይሄ መልካም ስራ አሁንም በእኛ ዛሬ ብቻ ሳይሆን ከዚህም በኋላ እንደዚሁ እንደሚቀጥል እንዲሉ ነገር ፈልጌ ወንጌል በባህሪው ባደራሽና በግል በመናደርጋቸው ፕሮግራሞች ብቻ የሚገለጽ ሳይሆን ማህበራዊ ተሳትፎን የሚያደርግ በተሰማራንበት የሥራ ዘርፍ ክርስቶስን መስሎ መኖርንና ከማህበረሰቦች ጋር በጎ ነገሮችን በማድረግ መሳተፍ ነው ሲሉም የገለጹት የቤተክርስቲያኒቱ መሪ ነብይ ዘነበ ግርማ ቤተክርስቲያኒቱ ይህንን የደም ልገሳ ለሁለተኛ ጊዜ ያከናወነች እንደሆነም ገልጸዋል። በቀጣይነትም ማጠናከርን እንቀጥላለን ሲሉም ተናግረዋል። ለቤተክርስቲያን መሰረታዊ ህልውናዋ ከወንጌል መስበክ ባልተናነሰ ድሆችን መድረስ፣ የተቸገሩትን አረጋውያንን መርዳት፣ እንደገና ደግሞ በሚያስፈልግ ነገር በማህበራዊ ነገር ከማህበረሰቡ ጋር መተባበር ነው። ይሄ የተለየ ስራዋ ሳይሆን ዋና ከወንጌል ጋር ተጓዳኝ ነው ይሄ። ስለዚህ እኛም ቤተ እምነት እንደገና የኛ አጥቢያ እዚህ ነገር ላይ የተለየ ትኩረት ሰጣለች። የሃሎት አማኒ ለብረት ቤተክርስቲያን ደም ከመለገስ ባሻገር በአካባቢያቸው ያሉ አቅመ ደካሞችን ሲረዱ የቆዩ ሲሆን በቀጣይነትም ከወረዳው ጋር በመነጋገር በቋሚነት አረጋውያንን የማገዝ ስራ በቅርብ ቀን እንደሚያከናውኑም ነብይ ዘነበ ግርማ አክለው ለቱስ ቴሌቪዥን ገልጸዋል። ይሄ ወረዳው ላይ በቅርብ ጊዜ እንደገና ከ30 ማያንሱ አረጋውያንን መርዳት እንጀምራለን። በየሚያስፈልግ ጊዜ ደግሞ እንዲሁ የተቸገሩ ሰዎችን እዚህ አካባቢ ስንረዳ ይቆየናል። አጥቢያዋ በዚህ በጎ ስራ ከዚህ አካባቢ ካሉ ማህበረሰብ ጋር ሁል ጊዜ ተጋግዛ ለበዓል በደረሰ ጊዜ የተቸገሩትን በመርዳት እና የተለያዩ እርዳታዎችን በሚያስፈልግ ጊዜ ሁሉ ከወረዳው ጋር በመተባበር ይህንን መልካም ስራ እንሰራለን። ብዙ ጊዜ ቱስ ቲቪ ያነጋገራቸው የቤተክርስቲያኒቱ ምዕመናን እንደገለጹት ከሆነ ደም በመለገስ ምክንያት በደም እጥረት ህይወታቸውን የሚያጡ የብዙ እናቶችን ህይወት መታደግ እንችላለን። ስለሆነም ሁሉም ክርስቲያኖች ደም በመለገስ የእናቶችን ህይወት እንታደግ ሲሉም ጥሪያቸውን አቅርበዋል። ስሜ ታለም ከበደ ይባላል። ደም ልሰጥ የመጣሁ ዛሬ የመጀመሪያ ጊዜ ነው። ከዚህ በፊት ሰጥቼ አላውቅ። በጣም ደስ ብሎኛል። በመጀመሪያ ትንሽ ፈርቼ ነበረ ሰጥቼ ስለማላውቅ። ግን ከመጣሁ በኋላ ደግሞ በጣም የህዝቡ መነሳሳት ሳይ በጣም ደስ ብሎኛል። ዛሬ እንግዲህ ለሁለተኛ ጊዜ ነው ስመጣ። ከዚህ በፊት ለመጀመሪያ ጊዜ ሰጠሁት ከአንድ አመት በፊት በቤተክርስቲያናችን ዲፓርትመንት በሊሚትለስ ላቭ በተዘጋጀው የደም መስጠት መርሃ ግብር ላይ ነው። እንግዲህ በቀጣይ እግዚአብሔር በረዳ ይመጣል ለመስጠት ነው ማስበው። በተፈቀደልኝ ጊዜ ገደብ መስጠት ነው ፈልገውና ያው መንግስትም ደግሞ የሚያደርገውን ጥሪ ሰምቼ ነበር። የደም እጥረት እንዳለ በሀገራችን ብዙ እናቶች ደግሞ በደም እጦት ምክንያት ህይወታቸው ያለፈ እንዳለ ሰምቻለሁ በሚዲያም እና ዛሬ እንግዲህ የኔ ደም ደግሞ ለሌላ ሰው መዳን ሲሆን በጣም ደስ ብሎኛል እና በመስጠቴም በጣም ደስ ብሎኛል ኮርቻለሁ። ባለፈው ሁለት ሳምንት ውስጥ በደም ማጣት ምክንያት የሞተች እህት አቃለውና ይሄ መስጠት የደም መለገስ የሰውን ህይወት እንደሚታደግ አንድ ቦታ ላይ ሄዶ የሆነን ሰው እንደሚረዳ በማመን
ወገኖቻችንን ለመርዳት ለመደገፍ መንግስትም ያቀረበውን ጥሪ ያንንም ምላሽ ለመስጠት ነው ይሄን ያደረግን ያለ ነው። በርግጥ እኔ እስከዛሬ ድረስ ሌላ ቤተክርስቲያን እንደዚህ አይነት ነገር አይቻላቅ ዚሃሎት ቤተክርስቲያን ነው ዛሬ አመትም ነበር በርግጥ የዛሬ አመትን ያልሰጠሁም አሁን ዛሬ ለመጀመሪያ ጊዜ ነውና ሁሉም ይሄንን ጥሩ ልምድ ቢወስዱት በጣም ደስተኛ ነኝና እንዲወስዱት አበረታታለሁ። ቤተክርስቲያን እውነት ነው ወንጌል መስበክ አንደኛው ተግባራው ሲሆን ሁለተኛው ደግሞ ማህበረሰቡን ማገልገል ነው። ይህንንም በማድረግ ቤተክርስቲያናችን ብዙ ተደጋጋሚ የሆኑ ማህበረሰቡን ያማከሉ ስራዎችን ሰርታለች። ለምሳሌ ወላጅ የሌላቸው ልጆች በመደገፍ በዚህ በኮቪድ ጊዜ በተደጋጋሚ በችግር ውስጥ ያሉ በዚሁ በቸርቻችን አካባቢ የሚገኙ ማህበረሰቦችን በመጎብኘት ብር በመስጠት የአመት በዓል ሙያ ብር በመስጠት በሬ በማረድ በዓል ላይ ደስ ብሏችሁ እንዲያሳልፉ በማድረግ እንደዚሁም ደግሞ በቅርቡም ደግሞ በጣም ትልቅ የሆነ ፕሮጀክት አለን እዚህ አካባቢ ያሉትን አረጋውያንን በየወሩ የመደገፍ ፕሮግራም እየሄደን ያለ ነው። እንግዲህ በቅርቡ በጣም ሰፊ የሆነ ቁጥር በዚህ አካባቢ ያለው አረጋውያንን እንደግፋለን ብለን እናምናለን። እንግዲህ እነዚህ ሁሉ የሚያሳዩት ቤተክርስቲያናችን ወንጌልን ከመስበክ ጎን ለጎን ማህበረሰቡን የማገዝ ሁለንተናዊ በሆነ መልኩ ዛሬ እንደምታዩ ደም በመስጠት እንደም በአድ ማሰው ነው እዚህ የምታዩ በዚህ ማገልግሎት እየተሳተፈን እንገኛለን። ለቤተክርስቲያናት ወንጌልን ለተወለደ መስበክ ቀዳሚ ተልኳ ቢሆንም ከተልኳ ኩል ማህበረሰቡን በሁለንተናዊ መንገድ ማገልገል ይገባታል። ሌሎች አቤተክርስቲያናትም ይህንን ልምድ ወስደው ቢተገብሩት መልካም ነው ሲሉም መሪዎችና በዚሁ የደም ልገሳ መርሃ ግብር ላይ የተሳተፉ አገልጋዮች ጥሪያቸውን አቅርበዋል። እንግዲህ ጌታ ኢየሱስ ክርስቶስ መልካም እያደረገ ዞረ ይላል እና ወንጌል መስበክ ብቻ ሳይሆን መልካም ያደርግ ነበር። የተራቡትን ይመግብ ነበር፣ በሽተኞችን ይፈውስ ነበር፣ ሰው የማይነካቸውን ሰዎች ይነካ ይዳስስ ነበር፣ ያጽናና ነበር፣ ልጆችን ወደሱ ያቀርብ ነበር፣ ይባርክ ነበር። እንግዲህ ቤተክርስቲያናችን ይህንን ትልቅ መሰረታዊ የሆነ የክርስቶስ ኢየሱስን አገልግሎት የማስቀጠል ኃላፊነት አለባት ብዬ አምናለሁ። ስለዚህ ቤተክርስቲያን ካለችበት አጥር ወጣ በማለት አካባቢዋን እንድትመለከት ምንም ነገር የሚጀምረው ከማወቅ ነው። አካባቢያችን ምን ያህል ችግረኞች አሉ? ጉዳና ተዳዳሪዎች አሉ ወይ? በችግር ውስጥ ያሉ ሰዎች አሉ ወይ? እና እንዴት ልንረዳቸው እንችላለን ብላ በቤተክርስቲያን ውስጥ ያሉትን ምእመናን ሞቢላይዝ በማድረግ ይህን ማድረግ ትችላለችና እንግዲህ አሁን እኛ እንኳን ከምናደርገው ከዚህ አገልግሎት የሆነ ነገር እንዲካፈሉ የአንድ መልካም ነገር እንዲያዩ ተስፋ አደርጋለሁ ማለት ነው። አሎ ታማኒል ንብረት ቤተክርስቲያን ይህንን መልካም ተግባር ስታከናውን ለሁለተኛ ጊዜ ሲሆን ከአንድ አመት ቀደም ብሎ በተመሳሳይ በተከናወነ መሰናዶ ከ120 በላይ የሆኑ ሰዎች ደም መለገሳቸው ይታወሳል። ወንጌል በባህሪው እንደዚህም ነው፣ ማህበራዊም ነው፣ መንፈሳዊም ነው አይደል እንዴ? ስለዚህ ይሄ በመንፈስ የምንሰብከው በአዳራሽ ተሰብስበን የምናደርጋቸው ፕሮግራሞቻችን ወደ ማህበረሰቡ ደግሞ በዚህ በጎ ስራ ማንወጣ ከሆነ ደሴት ላይ እንደምትኖር እንደገና ደግሞ ተልእኳን እንዳልተወጣች ቅዱስ ጳውሎስ በሚያገለግል ጊዜ በገላትያ ምዕራፍ 2 ላይ ምናልባት ያገለግልኩ በከንቱ ደክሜ እንዳልሆን ብሎ ዋና ስራዎቹን ለማስገንገም ወደ ኢየሩሳሌም በሄደ ጊዜ በኢየሩሳሌም የነበሩ ዋኖች እንዲህም አሉኝ፣ ያደረኩትን መልካም ስራ እንድቀጥል ቀኝ እጃቸውን ሰጡኝ፣ ድሆችንም እንዳስብ አሉኝ ይላል። እኔም ይህን ላደርግ ተጋው ይላል። ስለዚህ ወንጌል በባህሪው አዳራሽ ላይ ብና በግል ብቻ በመናደርጋቸው ፕሮግራሞች የሚገለጽ ሳይሆን ማህበራዊ ተሳትፎን የሚያደርግ በባህሪው ወንጌል እንደዛ ነው። በየሰራ ተሰማራንበት የስራ መስክ ላይ በትክክል ክርስቶስን መስሎ መኖር በጎውን ነገር በማድረግና ከማህበረሰቡ ጋር መልካም ነገሮች ሁሉ ላይ በመሳተፍ ቤተክርስቲያን ሕያው መሆኗን ማህበራዊ መሆኗንም በዚህ ማሳየት አለባት ብዬ በጣም ጠንካራ እምነት አለኝ። የኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ከሚያዝያ 18 እስከ 22 ድረስ ለአምስት ቀናት የሚቆይ የአገር አቀፍ የጾም ጸሎት አዋጅ አውጃለች። አዋጁ እንደዚህ ይላል፤ የጌታ ጸጋና ሰላም ይብዛላችሁ፣ በአምላካችን ፊት ራሳችንን እናዋርድ ዘንድ ከእርሱም የሚቀናውን መንገድ ለእኛና ለልጆቻችን ሁሉ እንለምን ዘንድ ጾም እናወጅኩ። ስለዚህም ነገር ጾም ወደ እግዚአብሔር ለመንን፣ እርሱም ተለመነን። ዕዝራ 18 ከቁጥር 21 እስከ 23 የጾም ጸሎት ጊዜ በቤተ እምነት ደረጃ ታውጆ የእግዚአብሔርን ምሕረት ለምድራችን የምንለምንበትና የምንጮህ
የሚገቡበት ጊዜ እንዲሆን አስበናል። የጸሎት ርዕሶቹም አንደኛ በአገራችን በኢትዮጵያ በሁሉም ክልሎች ሰላም እንዲሰፍን፣ ሁለተኛ በመላው ዓለም በአገራችን ብዙዎችን እየቀጠፈ ያለው የኮሮና ወረርሽኝ በእግዚአብሔር ክንድ እንዲወገድ፣ ሶስተኛ በአገራችንና በታችኛው ተፋሰስ ሀገሮች የህዳሴን ግድብ አስመልክቶ ያለው ችግር በእግዚአብሔር ጣልቃ ገብነት በሰላም እንዲፈታ፣ አራተኛ ዝናብ ወቅቱን ጠብቆ እንዲዘንብና ገበሬውን በሰላም መዝራትና ማጨድ እንዲችል፣ አምስተኛ በአገራችን የሚካሄደው ምርጫ አስመልክቶ የሰው ደም ሳይፈስ በሰላም እንዲካሄድ። ስለዚህም ሁሉም የክልል ጽህፈት ቤቶች መልእክቱን በአስቸኳይ ለአጥቢያዎቻችን እንድታደርሱልን በጌታ ፍቅር እያሳሰብን ሁሉም እንዲሳተፍ እንድታደርጉልን በአክብሮት እንጠይቃለን ይላል። ተመልካቾቻችን እንግዲህ ይህንን የጸሎት ጥሪ አስመልክቶ ሁላችንም በእግዚአብሔር ፊት መጸለይ ማንባት ይጠበቅብናል። ጩኸትን ወደሚሰማ ደግሞ ወደሚመልስ ወደ እግዚአብሔር የሚጮህ የሚማልድ ህዝብ ደግሞ ከእግዚአብሔር አንዳችን ነገር ይቀበላል። መጽሐፍ ቅዱስ ሲናገር እስራኤላውያን ወደ እግዚአብሔር በጮህ ጊዜ ሰማቸው ይላልና ሁላችንም በእግዚአብሔር ፊት ለፊት በመጸለይ በመጾም እግዚአብሔር ፊቱን ወደ ምድራችን ዘንበል እንዲያደርግ የሀዘን የለቅሶ የዋይታ እንዲሁም የደም መፋሰስ የክፉ ስራ ሁሉ ከምድራችን እንዲነሳ እንዲነቅል እግዚአብሔር በቃ እንዲለን ደግሞ መማለዳችንን መጸለያችንን መቀጠል ይጠበቅብናል። እንግዲህ ሁላችንም ታዘን ለዚህ የጸሎት ጥሪ መልስ በመስጠት በእግዚአብሔር ፊት እንድንቆይ ቱስቲቪም ያሳስባል። የተወደዳችሁ ተመልካቾቻችን ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። በቀጣይ ደግሞ በሌላ በቱስቲቪ መረጃ እስከምንገናኝ ድረስ የእግዚአብሔር ሰላምና አብሮነት ከሁላችሁ ጋር ይሁን። መልካም ጊዜ፣ መልካም ቆይታ።